شجيتو شجية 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 شجيتو قصة على سبب متعيد مهميتو وين أنا يا قريل جي وين أنا يونزل يجي أصاب بربراي مياسك تفتو أصاب بربراي مياسك تفتو يا سامات يا سامات يا سامات نيتو وين أنا يا قريل جي وين أنا يونزل يجي وين أنا يا قريل جي وين أنا يونزل يجي يما تبلاو تيزا بيجرا يما تبلاو تيزا بيجرا لبينا دم ماتشوا مازي موشيرا موشاشا لبينا دم ماتشوا كالي موشيرا موشاشا هولون نساجرينو منغدين يا هولون نساجرينو يا ننجلا ديرا المازي سوين داينكاو يا ننجلا ديرا المازي سوين داينكاو
እሺ እስካሁን ቆንጆ ጊዜ አብረን እንዳሳለፈን ተስፋ እናደርጋለን ኡድን በይበይስ ቀጥሎ ሁሉንም ነገር አሳይተናችሁ እዚህ ላይ ደርሰናል አሁን ደግሞ እንግዳ ይዘንላችሁ መተናል በጣም ብዙ ጊዜ ሆኖታል ከሚዲያው ከጠፋ አሁን ወደ ሀገሩ ተመልሷል አዎ እንደ ተናፈቀ ተስፋረጋለሁ ምክንያቱም እኛም ናፍቀነው ነበር ስናገኘው የምትወዱት በሚገርም ድምጽ የምታቆት ማሲንቆውንም ማትረሷት ደርብ ዘነበ የጥንቴ ጨዋት ይብለ እንኳን ደህና መጣ ደርብ እንኳን ደህና ፈለች እሺ ጠፍቷል አይደል አዎ በጣም ረጅም ጊዜ ሆኗል እሺ እንዴ ምን አጠፋ የመጀመሪያው ጥያቄ የጠፋው የጠፋው ያለሁት አውስትራሊያ ነው የጠፋሁት አውስትራሊያ ውስጥ ነው ያለሁት እና አውስትራሊያ ውስጥ ቆይቻለሁ በጣም ማለት በእንግዲህ ከሄድኩኝ በ18 ዓመት ነው ቆየሁ እዛ ሙዚቃም ባይሆን እዛው ኖር ነበር ማለት ነው ግን ሙዚቃ ከሙዚቃው ዓለም ውስጥ ደግሞ 15 ዓመት ነው ከዛ በኋላ ከ15 ከወሎና የማትበላው ፌሚሊን ከተጫወትኩ በኋላ ከዛ በኋላ ወደ አውስትራሊያ እዛ በቃ ጠፋ ምክንያቱም የጠፋውበት ምክንያት አንደኛ በአንዳንዴ አንግሊዘኛም ቀላቀላት ብሎኝ ግን ፕሬሻ ይባላል ፕሬሻ እኔ ባህላዊ ነው ሙዚቀኛ የኢትዮጵያ ባህል ሙዚቃ ነኝና ፌም ለፌም ዝግጁ ካልሆንሽ ካላወቅሽ ምን እንደሚያደርግ ፌም ኢምፓክቱን ምን እንደሚያመጣ ካልተረዳሽ ፌም ራሱ ያጠፋሻል በዛ ምክንያት ወደ ከኢትዮጵያ ሙዚቃ አንዳንድ ነገር ወደ ዛራኩ ማለት ነው በቃ አልቻልኩት መታወቅ ከብዶ ነበር በጊዜው በእውነት ያ ትልቅ ቀና ነበር እስቲ ወደ ኋላ እንመለስና ወደ ሙዚቃ እንዴት ነው የገባው ያወራን ነበር ቤተሰብም ምንም ያነሳን ነበር የቤተሰቦችህም መነሻ አለ ስለዚህ እስኪ ንገረን ሙዚቃ እኔ በልጅነት ነው ጀመርኩት ሙዚቃ ሜቢ ምናልባት አሁን የተረጋገጠ ባይሆን ሜቢ በ8 አመት 9 አመት ፈኛ ነው ሙዚቃ ጀመርኩት ማለት እኔ የተወለድኩት ጎንደር ነው አገር ቤት ገጠር እና እዚህ አዲስ አበባ መጣሁ ከቤተሰብ ጋር አባቴ አኮርዲዮን ይጫወታል እና ቤተሰቦቼ ሙዚቀኞች ናቸው ጎንደሬ ሙዚቀኛ እና ከነሱ ሙዚቃ አይነበረም አልነበረ ግን ከዛ በፊት ራሱ ገጠር ውስጥ ልጅ ሆኜ ጎንደር ውስጥ ሙዚቃ ቤተሰቦቼ ያዘፍኑ ነበር እዛ ሀገር ቤት ውስጥ እና በዛ ሙዚቃ ተማርኩ ከዚህ ወደ አዲስ አበባ መጣሁ ቀጥታ ወደ ሙዚቃው ማሲንጎ ተገዛልኝ ትምርት ቤት አይደለም ገበታውልኩ ማሲንጎ ተገዛልኝ ማሲንጎ ሰይጀ ምንም ማሲንጎ አልችልም ስጀምር ማለት ነው ቀጥታ ክለብ ውስጥ ገባሁ ከሰላዩ ቤተሰብ ስለሚጫወቱ እኔም ያለም ይሆን ብዬ ገባሁ ሙዚቃ ስጫወት ሰዎች ብር ሸለሙኝ በዛው ቀጠልኩ ደስላ በጣም ያበረታታ ነው እውነት ነው በቃ እንካየው ማለቅ ምናም ብዬ በዛው ቀጠልኩ በዛው ታውዝ የነ እንግዲህ መጀመሪያ በጣም ደስላል በጣም ምንድነው ዩቲዩብ ላይ ደርብ ዘ አምባሳደር ሚል ነገር አይቻለሁ ማለት የሆነ ስም አብሮ የተጠራ ነገር የሆነ ስራ ይሰራ ይመስላልና እስቲ ስለሱ ነገር ስለስሙም ከዛ በኋላ ሲሰራው ስራ ነው ወይ እስቲ አብራራልን ማለት ስራው ምንድነው ኦኬ ማለት እዚ እኔ መጀመሪያ በማሲንቆ ያው ሙዚቃ ከጀመርኩ በፊት ስለ ባህል ሙዚቃ በጣም ፓሽነት ነበርኩ ስለ ኢትዮጵያ ባህል ሙዚቃ ማለት ነው እና አውስትራሊያ ሆኜ አንዳንድ ነገሮች ኢትዮጵያ ውስጥ መጥቼ የባህል ኢትዮጵያ ባል ሙዚቃ ፕሮሞት የማድረግ ስፒች እና ይሄን ነገር አንዳንድ ነገሮችን ከቤተሰብ ካየሁት ከኢትዮጵያ ባል ሙዚቃም ካየሁት ስለ ሞደርን ስለ ኢትዮጵያ ዘመናዊ ሙዚቃ ብዙም ያለ ጠለቅ ያለ ባይኖረኝም እውቀቱ ያው በኔ በነበርኩበት ጊዜ ወጣት ሙዚቀኞች ላከ ቴድሮስ ታደሰ ኬኔዲ መንገሻ ኤፍሬም ኑዋይ
አረጋኝ እነዚህን እየሰማው ነው ያደኩት ያው እኔ በባህል ነው ግን ምጫውተው ደሞ ነሻምበል ኤልያስ ተባባል እነሱ ደግሞ የኛ ቤተሰቦች ናቸው ከነዛ ላይ ተባለው እና በዚህ ምክንያት ስለዚህ ስለ ኢትዮጵያ ባህል ሙዚቃ ብዙ እንትን ነበርኝ ለምንድነው ባህል ሙዚቃ ብዙ ጊዜ እንትኔ ዶሚኔት ይደረጋል ወይም ደግሞ ትንሽ ይሄን ያህል ጎላ ብሎ አይታየም ነበር ስለዛ አውስትራሊያ ሆኛ አስብ ነበር እንዴ ለምንድነው ኢትዮጵያ ሙዚቃ እንዴ እና ፕሮሞት ማድረግ ፈልግ ነበር ከዛ 24 አመት ምናም በ24 አመት ተመልሼ ወደ ኢትዮጵያ መጣውና አንዳንድ ሰዎችን አፕሮች ማለት ጠየቅኳቸው እንዴት አድርጌ ይሄን ነገር ለህዝቡ ስፒክ አፕ እንዴት አድርጌ ፕሮሞት ማድረግ እንደምችልና ለሰዎች እንዴት ሰው ጋር እንዲያስተዋውቅ ስጠይቅ የተለያየ ሬዲዮ ስቴሽን ሳምሃው ማን እንዳስተዋውቀ አላስታውስም በዛን ጊዜ ግን ወስደው ሬዲዮ ስቴሽን ሰዎች ኢንተርቪው ያደርጉ ነበር ማለት ገና ሳልታወቅ ማለት ነው እና ኢትዮጵያ ሬዲዮ ስቴሽን በመጫወት ጊዜ የኢትዮጵያ አዲስ አበባ ዩኒቨርሲቲ ሌክቸረሮች አስተማሪዎች እና ተማሪዎች ኢንቫይት አደረጉኝና እዛ ሰሚናር አደረግን ማለት ነው ስለ ኢትዮጵያ ሙዚቃ ምን ሆኖ ለምንድነው ባህል እንደዚህ ፕሮሞት ያልተደረገው ወይ ስለሞ ለምን ከሌሎች ባህል ውስጥ እንደሌላው ለምን በደንብ ፓወርፉል አልሆነም የሚል ነገር ሁሉም ተማሪውም አስተማሪዎችም ይሄን ነገር ዲስከስ አደረግንበት እና በጣም ፍላጎት ነበር እስ እንትን ደሞ ወጣት ስለነበርኩ በዛን ጊዜ የመናገሩ እንትኑን አጣቀም ምን ሊያመጣል የሚለውን አጣቀም ግን ይሄ ፍላጎት የኢትዮጵያ ባህል ስለሆነ just በቃ I was welcome አርግ ኢትዮጵያንስ ተማሪም ሁሉም ደስ ብሏቸው ሰፖርት ያደርጉ ነበር በዛን ጊዜ እና እንደ ቪዥን ነበር ማየው ማለት ነው ማለት I ነበር እንደዚህ ትልቅ ዳይናሚክ የባህል ጥሩ እንደነበረ ይታየ ነበርና ከዛ ያን አድርገው አስተማሪዎች በቃ እኛ እንደዚህ እንትናድርግና እንደዚህ ለኢትዮጵያ ባህል ትናገራለህ እዚህ ሰርቲፊኬት ንስጥህ ምናምን ይያሉ ሲጠይቁኝ ኦኬ ምናምን ይያልኩ እሺ ምናምን ብዬ ኤኒዌይ ከኒ ዩኒቨርሲቲው ጋር ብዙም እንትን አልቆየውም ወጣት ስለነበርኩ አይተመልሽ ልሄድ ብዬ ሄድኩ ከዛም በኋላ መጥቼ ይሄን አሪቡ የሚለው አልበም ሲሰራ ማሲንቆን ይዤ ሞር ማሲንቆን ፕሮሞት ለማድረግ ነበረ እና ቪዲዮ ክሊፕ ኢትዮጵያ ሲድኒ ሆኜ ሰርቼ ለቤተሰብ ላኩላቸው እና ቤተሰብ እህቶች አቀናብረው አወጥተው በጣም ሰው ፊት ቀረበ ማለት ነው ከዛ በኋላ አንዳንድ ሚዲያ የመጣው ኢንተርቪው ሳረግ ምናምን ደርብ የኢትዮጵያ የባህል አምባሳደር ብለው እነሱ በሰየሙት አውስትራሊያ ተመልሼ ሄጄ አንድ የሆነ አልበም ሰራውና ፕሮዲውሰሩ ፕሮዲውስ የሚያደርገው አውስትራሊያ ዜጋ ነው አልበሙ ምን ብለን እንጥራው ሲል እኛ ኢትዮጵያ የሚጠሩት የባህል አምባሳደር ደርብ የባህል አምባሳደር ይላሉና ሜቢ ደርብ ዲ አምባሳደር ብለን ስሙን እንጥራው ብለን አልበሙን በዛ ጠራ ነው ባንዱንም በዛ ጠራ ነው አሁን ትልቅም ባይሆን ኢንተርናሽናሊ ባንዱ ደርብ ዲ አምባሳደር የሚል ትልቅ አንዳንድ ፌስቲቫሎች ሄደን ምናምን ሰራለን በዛ ነው እህቶች አሉ ያው ቀድም እንዳሉህም ጠቁመህናል እህቶችም እንደዚህ አይነት የሙዚቃ ስራ ውስጥ እንዳሉ ነበር እና ምን አስተውሰው አይደል እንዴ ስለዚህ እስቲ ስለነሱ ማውራ ማለት ነገርን እስኪ ያለ እህቶች ሁለት ናቸው አንዷ የኔታናሽ ነች ሁለተኛዋ ደግሞ ሶስት የአራተኛ ታናሽ ነች ጥሩ ድል ዘነበና ሚሚ ዘነበ ይባላሉ ሚሚ ዘነበና እኔ ሙዚቃ ስንጀምር አብረን ነው በልጅነታችን እንጀምራለን ከዛ በኋላ እኔ ከሄድኩ በኋላ ሁለቱም
بموسيقى بماسينكو يجاوت نبر كزام دمو كتلايو موسيقى نشكا يراسا شون كاسيتا واتو يتردل مور يسبو يعوكات تردل انو ميميزا نبر كإنترناشنلي بات كهي دداب كلوسس يميل كإنجليز وشكا بان داب مالت يرغي باند ويتوبين فيوجين عدرغو كان نسوغات سارا نبر تول تارغالي چه ران دا وولد ناكين كذابوالا ولو تمودا كندا يدو فور ايتوبين لأيتوبيا شو ايتوبين بايتوبيا كميونيتي مالت كذابوالا زو قويو مسالي زو قويو مسالي نمدا قويو عليكم جيزو چگريدو زو مكا قويو نا آهون كن زينا چو نيگا اندوا متالج اندوا ممتتال چالج نا ياو با موزيكا يجاو تالو استيل ميميزا نو اندان دي باندو گاتي جاو تالج تورو دلگين كا موزيكا وست كلاب وست اللي تجاو تشلالش كندا لكن كموزيكا أستن شو التعلش بيه كم تعل؟ هاي ترودن سنة برات بدنا بتتابعك علش ولا توم درونا برو بتلاقي عندكوا ترودل بدنا بكفر ولا نبر ما يرسى موسيقى لات يهون لما نيجوا ما يتفون نشوم ما يتفون دسيلان على كموزيكا ما عبرات شو؟ عبرو مسرات نجار بيلور دسيلان يهون أنا جار بنسمع أسرت على ناس. أما تأتها هون موسيقى إذا هل النوي مالت وياك أرم عاد ما تشوفون ثمل كاتش منا. انديت متى من تاس سؤال. انديت متى. Okay متى وات. Basically هون يمتى وات. بس يتبينس support أروقنا برا online لاي. Especially كديساوا university تماريج. نايتلا يي achievement that you look like you are by was influenced by your music but the music and the that key but I'm so in it achievement you are go to my chill cool in a barana in a so but I they won't melis all of the music and it means lenya to know and the music at all እንደዚህ እንደዚህ ያሉ ሁሉ ለአምስት አመት በኢትዮጵያንስ በኢትዮጵያኖች ከተለያየ ሀገር ውስጥ ነው የሚልኩልኝ ከጃፓን ከስቴት ከኢንግላንድ ከኢትዮጵያ ዩኒቨርሲቲ ከዚህ አዲስ አበባ ምናምን እነሱ እንደምን they just fight to get me back እና እኔ ብቻ አይደለም የመጣሁት በእውነት ኢትዮጵያኖች ነው ያመጡኝ ሰፖርት አድርገው እዚህ ማውም ቲቪ ላይ ያቀረበ ልጁ ጌዲዮን አማረ እሱ ነው ከዛ ኮንታክት ያደረገለው ሁለት አመት እና እንደዚህ ነው እንደዚህ እየጠይቀኝ በየጊዜው ይጠይቀኛል እሱ ነው እዚህ ድረስ ሰፖርት ያደረገው ብዙም ደሞ አለ አልበምም በነሱ ሰፖርት አልበም አንድ አልበም እዛ አውስትራሊያ ውስጥ ተሰራው እና አሁንም ስሙ በዛ ስም ደርብ ዲ አምባሳደር ይላል ቁጥር 2 እሱን ይዤው መጥቻለሁ ግን እስካሁን አልወጣም እዛ አውስትራሊያ ውስጥ ወጥቷል ብዙ ሬዲዮ ስቴሽን ይጫወታል ጃፓን ይጫወታል የተለያየ ኢንተርናሽናሊ ይጫወታል ለሌላ ሀገሮች ግን ኢትዮጵያ ውስጥ አልወጣም እና ብዙም ጊዜ ለዚህ ነው አንዳንዴ አልበም ይጀመጣና ለሰው ለማቀርብስል ብዙዎቹ ይሄ ባህል ነው ይሉኛል ባህል ማን እንዴት እንደማይገባው አንዳንድ ሰው አልጋ ዶን አንደርስታንድ አይገባኝም እኔም አይገባኝም እና ብዙ ጊዜ ሙዚቃዎቹ ከወጡ በኋላ ነው ሰው የሚሰማቸው ያ ደግሞ የሚሆነው ከፍራስትሬትድ ከመሆን በቃ የህዝብ ፍቅር ጥሩ ነገር ያያይሽ ለምን ይደበቃል የሚል ነገር ስለማስብ ዝም ብዬ ለሰው ሰጠውና ይወጣል ከዛ ከወጣ በኋላ ሰው ያቀዋል ወይም ደግሞ ኮፒራይት መንገድ ላይ እንትን ይላል ማለት ነው እንዴ ያ አንደኛው ሪዝን ነው ሙዚቃ ብዙ ጊዜ ያደረከው ያረከው ለሙዚቃም ለኢትዮጵያም ባል ጥሩ አይደለም ለህዝቡም የሚፈልገው ማግኔት አይችልም ጥሩ አይደለም that's why እና ግን I'm here ዘናኛ ሆን ከቻልኩ ሙዚቃውን አልበሙን ማወጣለሁ ሰዎች ከተባበሩኝ እንደ በፊት ደሞ አሁን እንትን አንዳንዴ ያለም ይላሉ አንዳንዴ ያለ ሙዚቃ ሲዲ አይወጣም ምናምን ይላሉ ግን ሌላ ሀገር ውስጥ ሲዲም አለ አሁን ደም ቫይናል እየተሸክላ ይባላል እሱ እየተመለሰ ነው እና
كاهون لمن دنو سيدي نا ايتون نسو مور انتن انديت نو برايس اتشو لو يودك نو نا فاليو لماغنيت فاليو يا موسيقى فاليو لماغنيت فاينال يا اون ليلا غروست mostly vinyl ወደዛ እየመጣ ነው ማለት ነው ምክንያቱም ከመድር ላይ መራቅ አንችልምና loop ነው እናረጋለን ያው ነው ሁሉም ነገር ላይ እንደዛ ይከረከራል ፋሽኑ ምንም ላይ ስለዚህ ይሁን ደርብ ይሄ በጣም ደስ ብሎናል ከረጀም ጊዜ በኋላ ስላገኘነ ውድን በይበስ ላይ እንግዳ ስለነበርክ እንደምንም ብለህ አውጣው ሙዚቃውን ምክንያቱም ብዙ የናፈቀ ሰው አለ ረጅም አመት ነው 15 አመት ማለት ረጅም ጊዜ ነው ግን እንዳሁን ሙዚቃ ነው እንመሰማ እናመሰግናለን ድምጻችን ናፍቆናል ስራለን ይውጣል ቴንክ ዩ በጣም እናመሰግናለን እሺ መልካም በዓል በነገራችን ላይ በዓል መልካም በዓል አዎ ስንሳነ ካፈው እንዴ ነው ሎሚ ሞር ወርከ ለነሱ ኖሮ ይካራ ሙሲቱጂ ይገርም ሎሚ ውድ ነው እዚ ውድ ነው እዚማ ድሮ እኔ የሆነ ሎሚ ልገዛ ይሄድኩና ሎሚ አራት ብር it's like ሲያማር ነበር ከመጀመሪያ ጀምሮ ይኸው ሚጋራ አገኘ መልካም በዓል ይሁን እና መሰግናለሁ ሎሚ ወርውርላችሁ እና መሰግናለሁ እሺ ግራም እንኳን አገኛችሁ ታንክ ታንክዩ ስለቀረባችሁ ማለት እሺ እና መሰግናለሁ አመሰግናለሁ እሺ በመላው ዓለም ሆናችሁ ዝግጅታችንን ስትከታተሉ ለነበራችሁ ወገኖቻችን በሙሉ እንኳን ለብርሃነ ጥምቀቱ በድጋሚ በሰላም አደረሳችሁ ከተራን ቆንጆ አርጋችሁ አሳልፉ ዛሬ ነገ ጥምቀት ነው አዎ ትልቁ ቀን ነው ዛሬ ደግሞ ሄዶም ያደርሷል አዎ ስለዚህ አብረን እየተጓዝን እንግዲህ እዚህ ደርሰናል ስለዚህ አዎ መልካም ሳምንት ነው ምንመኘው ሳምንት እንገናኛለን መልካም በዓል ይሁንላችሁ ራኬ ባለማየውና ትንሳኤ ብርሃና አብረናችሁ ነበር እንደተለመደ ሁሉ በደርብ ሙዚቃ ነው መንዘጋው የማትበላው ፍን ያስቀድምና ምናስታውሳትን ወሎን ያስከትልልናል አዎ በሁለቱም ሙዚቃዎች ነው ምንሰናበተው ከልብና መሰግናለን መልካም በዓል ይሁንላችሁ መልካም በዓል እስካሁን አብረን ስለቆየን እናመሰግናለን መልካም የከተራቀን አዎ መልካም በዓል